ሰላም፣ እንዴት ናችሁ? ውድ አድጎጂ ቴክኖሎጂ ተከታታዮች፣ ዛሬ ደግሞ እንዴት ፕሪንተር ሼር ማድረግ እንደምንችል እናያለን ማለት ነው። ሁለት ኮምፒውተር ይኖረናል። ይሄኛው ኮምፒውተር አንድን በለው ና ይሄ ኮምፒውተር አንድ፣ ያኛው ደግሞ ኮምፒውተር ቱን በለው ማለት ነው። ስለዚህ የዚህኛው ላይ ያለውን ስራ እንስራ ና ከዛ ዛኛው ላይ ደግሞ ምን እንደሚሰራ እናያለን፣ ሁለቱም እናያለን ማለት ነው። ይሄ ኮምፒውተር አንድ ብለነዋል። ኮምፒውተር አንዳችን ላይ ገብተን ሼሪንጉ ኦን ኦን ማድረግ አለብን። እሱ እንዴት እንደሆነ አሁን እናየዋለን። እዚኛው የዋይፋይ ምልክት ወይም ደግሞ የኢንተርኔት ምልክት ያለበት ጋር እንገባለን። ከዛ ኦፕን ኔትወርክ ኤንድ ኢንተርኔት ሴቲንግ የሚል እንገባለን። ኔትወርክ ኤንድ ኢንተርኔት ሴቲንግ የሚል ማለት ነው። ዊንዶውስ 7 ከሆነ ሊለያይ ይችላል። ከዛ ሼሪንግ ኦፕሽን የሚለው ላይ እንገባለን። ከዛ ከገባን በኋላ እዚህ ጋር ፕራይቬት ገስት ኦል ኔትወርክስ የሚል አለ። ሁሉንም ኦን ማድረግ አለብን እየገባን። ይሄው እንደምታዩት ኦን መሆን አለበት። ይህም ኦን ይሆናል። ይህኛውም ኦን ይሆናል። ከዛ እዚህ ጋር ክሊክ እናደርግና ኦን ኦን እናደርጓለን። ኦፍ ከሆነ ኦን እናደርጓለን። ኦን ካለ ኦን እንዳለ ሆኖ እንተዋለን። ይሄ ኮምፒውተር አንድ ላይ ነው ያለ ነው። ኮምፒውተር አንድ ማለት ፕሪንተሩ ኢንስታል የተደረገበት ላይ። ከዛ ይህም እንደዛ እናደርጓለን። ከዛ ይሄ ኦን ከሆነ ፓስወርድ ይጠይቃቸዋል። ሁለተኛው ኮምፒውተር ላይ ፓስወርድ ይጠይቃቸዋል። ስለዚህ ኦፍ እናደርገዋለን ማለት ነው። ኦን ከሆነ ፓስወርድ እንድታስገቡ ይጠይቃቸዋል። ከዛ ሴቭ ቼንጅስ እንለዋለን። ከሴቭ ቼንጅስ ካልነው በኋላ እዚህ ጋር ኮንትሮል ፓነል ላይ ገብተን ከዛ ሃርድዌር ኤንድ ሳውንድ የሚላለ እሱ ላይ እንገባለን። ከዛ ያው ፕሪንተሮቹ አሉ። ዲቫይስ ኤንድ ፕሪንተር ላይ ገብተን ፕሪንተሩ ካለበት ጋር ራይት ክሊክ እናደርግና ራይት ክሊክ ካደረግን በኋላ ፕሪንተር ፕሮፐርቲስ የሚላለ ፕሪንተራችን እንመርጣለን። ሼሪንግ ላይ እንገባለን። ከዛ ሼር ዚስ ፕሪንተር እንለዋለን ማለት ነው። ከዛ አፕላይ ብለን ኦኬ እንለዋለን። ኮምፒውተር አንድ ላይ ያለውን ስራ ጨረስን ማለት ነው። አሁን ኮምፒውተር ላይ ኮምፒውተር ሁለት ላይ እንሄዳለን ማለት ነው። ሌላኛው ኮምፒውተር ላይ ይሄ ኮምፒውተር ቱ ነው። ኮምፒውተር ቱ ላይ ኔትወርክ የሚለው ላይ ገብተን ወይም ደግሞ እዚህኛው ጋር እዚህ ጋር ዊንዶው ፕላስ አር ዴስክቶፓችን እንትን ኪቦርዳችን ላይ ዊንዶው እና አር ወይም ደግሞ ሰርች ቦታ ላይ እዚህ ጋር ሰርች ማድረጊያው ላይ ራን ብለን አር ዩ ኤን ራን እንለዋለን። ወይም ደግሞ ዲስክ እንትን ኪቦርዳችን ላይም ዊንዶው እና አር መጫን እንችላለን። ከዛ ምንድን ነው አሁን ለምሳሌ እኔ እዚህ ጋር ኦሬዲ እንትን አድርጌዋለሁ ፒሲ 10 ፒሲ 5 የሚላለ እናንተም እንደዚህ ሁለቴ እነዚህን ባክዋርድ ስላሽ የሚባሉ እነዚህ ሁለቱም ይህም መጀመሪያ ባክዋርድ ስላሽ በማድረግ ከዛ የኮምፒውተሩ ስም ፒሲ 05 ሊሆን ይችላል። የኮምፒውተሩ ስም የዛኛው የኮምፒውተር አንድ ስም እዚህ ጋር ማምር መብራት ይችላላችሁ ማለት ነው። አሁን ለምሳሌ እኔ ዳኜ ፒሲ የሚለውን መርጫዋለሁ። ኦኬ ስለው ፕሪንተሩ ያመጣልናል ማለት ነው። ከዛ ራይት ክሊክ አድርገን ኮኔክት እናደርገዋለን። በእንደዚህም ይቻላል። ካልሆነ ደግሞ እዚህ ኔትወርክ የሚለው ላይ ገብተን ወይም ደግሞ ዊንዶ ፕላስ ኢ ተጭነን ኔትወርክ የሚል ከዚህ ፒሲ በታች እናገኘዋለን። ኔትወርክ የሚል ላይ ከገባን በኋላ ሼር የተደረገውን ነገር ይመጣል ማለት ነው። የኮምፒውተሩ ስም እዚህ ጋር እናገኘዋለን። እንደዚህ አድርገን እናገኘዋለን። ከዛ እዚህ ጋር ደብል ክሊክ ስናደርግ ፕሪንተሩ ይመጣልናል ማለት ነው። ከዛ ራይት ክሊክ አድርገን ኮኔክት ማድረግ ነው። ራይት ክሊክ እናደርጋታለን እዚችኛዋ ላይ። ከዛ ኮኔክት እንላታለን። ኮኔክት የምትለዋለች ሁለተኛው በቃ ይኸው ነው።